ለኢየሩሳሌም ትቢያን እንድትታረግፍ ለጽዮን ያንገቷን ስራት እንድትፈታ ነገራ እግዚአብሔር ኢየሩሳሌምን ሰያት የተዋበች ነበርች ኢየሩሳሌም ምንም እንኳን በስራት ብትሆን ትልቅ አገር ትልቅ ከተማ ነበር ትልቅ ህዝብ ያት ግን አሁን ሰያት ትቢያለ ለዋላይ መውጣት አልቻለችው ነገር ሻይን ማረግ አልቻለች መንጸባረቅ አልቻለችም አባራ ላይ ያለያቷል ስለዚህ ለኢየሩሳሌም እንዲህ ብሎ ነገራት አለላይሽ ላይ አባራ አንቺ ምታለቅሽበት አንቺ ምትጮህበት ለምን ብለሽ የምትጠይቂበት ጥያቄ ሁሉ መልሱ ያለው አሁንም ነግርሽ ቃል ላይ ነው እሱ ምንድነው እላይሽ ላይ ያለውን አባራ አራክፊ የፊበረ ያንተ ወይም ያንቺ ሞገስ የመገለጡ ምክንያት ትቢያ ልባ የሆነ ህይወት ማግኘት ነው ሌላ ሚስጥር የለው ኢሳይያስ ምዕራፍ 28 ቁጥር 22 ላይ እንደዚህ ይላል አሁንም በምድር ሁሉ ላይ የሚጸናውን የጥፋት ትእዛዝ ከሰራዊት ጌታ ከእግዚአብሔር ዘንድ ሰምቻለሁና እስራት እንዳይጸናባችሁ አታፊዙ እስኪ አንድ ሰው ጮሆ እስራት እንዳይጸናባችሁ አታፊዙ ይበል አይሰማም አንድ ሰው ጮክ ብሎ እስራት እንዳይጸናባችሁ አታፊዙ ይበል እስራት እንዳይበዛባችሁ አታፊዙ አይሰማም እስራት እንዳይጸናባችሁ አታፊዙ ከዚህ በላይ የመጨረሻ ጮክ በሉና እስራት እንዳይጸናባችሁ አታፊዙ ኦኬ እስራታችሁ በጽናት የሚቀጥለው ስታፊዙ ነው ማፌዝ ማለት ምን ማለት ነው የለብኝም አሁን የሆነብኝ ነገር አጋጣሚ ነው ደግሞ አንድ ቀን እንደሌላው እነሳለሁ እንጂ አሁን የሚሰጣቸው የስራት የቀንበር ብዛት ወይም የጨለማ ተጽዕኖ ትርጉሞች እኔን አይመለከቱም የሚል ሰው ምን ይያለ ነው እያፌዘ ነው ምን ይያለ ነው አይሰማም ተጋብዬ ልንገራችሁ እኔን አይመለከተኝም ታይም how i look better እንዴት እንደማመር ኤክስተርናል ያታዩኝም ከውጪ እንዴት ደስ እንደምል ስለዚህ በህይወቴ ላይ እስራት አለ ታስራሃል ተዘክቶብሃል ምን አሚባለው ነገር እኔን አይመለከተኝም እኔን የሚመለከት ነገር አይደለም ብሎ የሚል ሰው ምን ይያለ ነው እስራቱ ምን ይልበታል ይላል መጽሐፍ ሲናገር ይጸናበታል ነው የሚለው የገባው ሰው ካለ አጨብጭቦ ይንገረኝ የገባው ሰው አንድ ሰው ጮሆ እስቲ እስራት አይጸናብኝም ይበል አሜን የመጀመሪያው ሚራክል ዲሊቨራንስ ፓወር ሪሲቭ ለማድረግ አንድ ሰው ያለበትን ተጽዕኖ ኢንተርፕሪት ማድረግ ወይም ዘርዝሮ መረዳት ከቻለ ነው ብዙ ሰው የሚኖረውንና የሚሆነበትን ነገር አንድ ላይ የማየት አባዝ ያለበት ወይም ደግሞ በቅጡ ያለ መረዳት ችግር አለበት ስለዚህ እግዚአብሔር እንደዚህ ማለ መጣና እስራት እንዳይጸናባችሁ አታፊዙ እስራት ሊጸና ይችላል የሚጸናበት ምክንያት ደግሞ ምንድነው አለ ማፌዝ ነው አለ አንዳንዶቹ እንደውም በትምርት ደረጃ ሰርተውት ማይሰን ያው በትምርት ደረጃ ሰርተውት ክርስቲያን ውስጥ አጋንንት የለም ይላል በትምርት ደረጃ ሰርተውት ምን ይያሉ ነው ያፌዙ ነው አሜን አሜን እንትምርት መጀመሪያ የምነግራችሁ ዋንኛ ምክንያት ፌዝ እንድታቆሙ ነው በመጀመሪያ ፌዝ እንድታቆሙ ነው በቅርቡ መቼም ለሁሉ ዝም ብሎ ማሳየት እግዚአብሔር መንግስት ከመጠበቅ አንጻር ስለሚታይ ነው እንጂ የብዙ ሰዎች አገልጋይ ብዙ ህዝብ የሚጎርፍላት አንድ አገልጋይ ለኔ ጋር መጣ ነበር ምክንያቱም እንደ ተያዘች ስለአወቀች ነው እግዚአብሔር ይባርካት አላፈዘችም እሷ ሲወጥራት ሲጨንቃት በጣም ህዝቡ እጪ ነው እኛ በቤተ ክርስቲያናችን በሮብ ትምርት አይተናታል ዘን መጣች ስትመጣ ላይዋ ላይ የኢሉሚናንት መንፈስ አንድ ሁለተኛ ዘ ቢስት የሚባለው ይሄ መጽሐፍ በራእይ ላይ የነገረው አውሬው
ولد اندغنا دغمو هيريديتري ويم دغمو هي يزر مرغم سبيريت سوست صنو منافستوچ وستو قالو ناغل رجم غزي ياغلغلچ نو نا انداند سو كريستيانو است اغاننت يلم تكنيكالي بفصوم اونتهنيا كريستيانو است اغاننت لينور ايچلم تكنيكالي اونت نو ግን ፕራክቲካሊ በተግባር ግን በጣም ብዙ ሰዎች እየተፈቱ ነው አገልጋዮችን ጨምሮ ስለዚህ እግዚአብሔር እንደዚህ አለ እስራት እንዳይጸናባችሁ አታፊዙ አሁን እጆቻችሁን አንሱ እየገባችሁ ይመስለኛል ምለው ነገር ጮክ በሉና እስራት እንዳይጸናባችሁ በሉ አታፊዙ አታፊዙ የማያፈሰው ኤቭሪ ቻሌንጅ ኢት ኢዝ ديمانيك بلو نو ميلو مكنياتوم يا اغزابير قال اغزابير بكفو ايفتنمنا تبلو تصفوال every evil is from devil ماننيوم كفو نغر كمان نو كديابيلوس نو تناغرو سي كمان نو انشي ستالقشي مغبياتش مغبياته او ستل ከእግዚአብሔር ነው ልትለኝ አትችልም አሜን አሜን አንድ ሰው አሜን ይበል አሜን ሰው በማያድነው በሽታ ሐኪም የመጨረሻ ሆነው ጉበት ጣፊያ ያያለ የነገረ እግዚአብሔር አምላክ እሱን ያመጣብኝ ልትለኝ አትችልም እነኚ ሁሉ ነገሮች ከማን ናቸው አይሰማም አይሰማም እኔ አሁን ትፈታለስል ጥክስ ለማሳመር መልክት ለማሳመር አይደለም ጄኒዩንሊ መፈታት ስላለባችሁ ነው አንድ ሰው ጮሆ እፈታለሁ ይበልስቲ ከዚህ በላይ ጮሁና እፈታለሁ በሉ አምላኬ እግዚአብሔር በሉስቲ አሁን በሉ አሁን ይፈታኛል ይፈታኛል እቺን እንዳትረሱ ኢሳይያስ ምዕራፍ 28 ቁጥር 22 እንዳይረሳ እስራት እንዳይበዛባችሁ ምን አትበሉ አይሰማም ስኪማኖ ከበድ ባለ ድምጽ እስራት እንዳይበዛባችሁ አታፊዙ ሚል እስራት እንዳይበዛባችሁ አታፊዙ ኢሳይያስ ምዕራፍ 52 ቁጥር 2 ላይ ኢየሩሳሌም ሆይ ትቢያን አራክፊ ተነሺ ተቀመጪ ምርኮኛይቱ የጽዮን ልጅ ሆይ ያንገትሽን እስራት ፍቺ በዚህ መጽሐፍ ላይ ኢየሩሳሌም ሆይ ትቢያን አራክፊ ብሎ ድርብ ሰረዝ ነው ትቢያን ማራገፍ አንድ አሳይመንት ነው ለኢየሩሳሌም የተሰጠ ሁለተኛው ተነሺ ያላት ተዘክቷል እሱም በነጠላ ሰረዝ አንድ አሳይመንት ነው ወይም አንድ ትእዛዝ ነው ሶስተኛው ተቀመጪ ያላት ከዛ በኋላ ያለው ድርብ ሰረዝ ነው እሱም ሙሉ ሐሳብ ነው አንድ ትእዛዝ ነው ከእግዚአብሔር የመጣ ሲቀጥል ደግሞ ምርኮኛይቱ የጽዮን ልጅ ሆይ አለና ያንገትሽን እስራት ፍቺ ይሄ ሙሉ ሐሳብ ነው እኔ ለዛሬ የምፈልገው ምርኮኛይቱ የጽዮን ልጅ ሆይ ያንገትሽን እስራት ፍቺ የሚለውንና ኢየሩሳሌም ሆይ ትቢያን አራክፊ የሚለውን ከላይ ያለውንና ከስር ያለውን ሁለቱን ፈልጋለሁ ስለመነሳት ስለመቀመጥ ስለ ምርኮኛይቱ የጽዮን ልጅ ሌላ ጊዜ እናገራለሁ ምክንያቱም ዛሬ የመፈቻችሁ ቀን ነው አሜን እጆቻችሁን አንሱና ንግዴ ነጻ ይሆናል በሉ ንግዴ ነጻ ይሆናል ስራዬ ነጻ ይሆናል በሉ ስራዬ ነጻ ይሆናል ስኬቴ ነጻ ይሆናል በሉ ስኬቴ ነጻ ይሆናል እንጀራዬ ነጻ ይሆናል በሉ ነጻ ይሆናል ሩጫዬ ነጻ ይሆናል በሉ ሩጫዬ ነጻ ይሆናል መንገዴ ነጻ ይሆናል በሉ መንገዴ ነጻ ይሆናል ትዳሬ ነጻ ይሆናል በሉ ትዳሬ ነጻ ይሆናል ጤንነቴ ነጻ ይሆናል በሉ ጤንነቴ ነጻ ይሆናል አሁን በተቀስከላችሁ ወይም ከተቀስኩላችሁ ነገር ውጪ የሆኑ የታሰሩ ነገሮች ሁሉ ዛሬ ነጻነታቸውን ይወስዳሉ አሜን ያ ሰው እኔ ነኝ የሚል ሰው ጮህ አሜን ይበል አሜን ክብር ለኢየሱስ ይሁን ጮህና አሜን በሉ አሜን ያድናል ኢየሱስ ያድናል ኢየሱስ ጮህና አሜን በሏ ለኢየሩሳሌም ትቢያን እንድታራግፍ
ለጽዮን ያንገቷን ስራት እንድትፈታ ነገራት። ትቢያ ማንኛውም የናንተን ነገር ፌቨርለስ የሚያደርግ ሞገስ የሚያሳጣ የጨለማ ዓለም ከርስ ነው። ወርቅ ወርቅነቱ የሚታወቀው ትቢያውን ሲያራግብ ብቻ ነው። ወርቅ ምንም ይሃል ወርቅ ቢሆን ከንጨት የሚለየው ትቢያ ላይ ከሌለ ነው። በትቢያ የተሸፈነ ወርቅ ዳይመንድ ወይም የከበረ ምንም ነገር እንደነበረ በትቢያ ተጽዕኖ ስር ካለ በፍጹም የከበረ ነው ብሎ መውሰድ አይቻልም። ትቢያ ፌቨርለስ የሚያረግ የጨለማ ዓለም ከርስ ወይም ዲሲዥን ውሳኔ ነው። ዛሬ አንድም ሰው ወደ ላይ ሰብሮ እንዳይወጣ ከአመት አመት በሰው ፊት በዘመዶቹ ፊት በስራ ቦታው በከተማው በአገር ደረጃ ሁሉ ጊዜ የርሱ ነገር የተደበቀበት የተሸፈነ ሰው ዛሬ ትቢያውን ከላዩ ላይ ያራግፋል። You know it. አንዳንዶቻችሁ you know that you have a talent በጣም ትልልቅ ስጦታ እንዳላችሁ ከሌሎች የተሻለ አቅም እንዳላችሁ ሁሉ ራሳችሁ ተመስክራላችሁ። ነገር ግን የምትመስክሩት ምስክርነት ፕራክቲካሊ በተግባር ለእናንተ የረባው ነገር የለም። ከእናንተ የማይሻል ሰው ቀድሟችሁ ይሄዳል። ምንድነው ስትሉኝ በትቢያ ተሸፍናችሁ ነው። ያንን ትቢያ እግዚአብሔር ከላያችሁ ላይ ያነሳል ይላልኩ። አልገባውም አንድ ሰው why ይሄ dust cover ያረጋው ወይም አባራ የሸፈነው ምንድነው? ማን ነው አባራው የላይ ያደረገው? አንዳንድ ሰው እንደዚህ ይላል፣ እኔ ይሄ አለኝ በትምርት እኔ በትክክል የማቀው የራሴ የሆነ አቅም አለኝ ከነንተና ምሻልበት የምሻልበትም አቅም አልጠቀመኝም፣ የተማርቱበትም ትምርት አልጠቀመኝም። እኔ ያለሁት ጓሮ ነው፣ ከኔ ማይሻሉ ሰዎች ግን ፊት ለፊት ናቸው የሚል ሰው ምን የሆነ መሰላችሁ? በትቢያ የተሸፈነ ነው። ዛሬ እግዚአብሔር አይ ዲሊቨር ዩ ሲል ለይም አንተ ነፃ ወጣለው ሲል ትቢያን ከላይ ላይ አራግፋለሁ ማለት ነው። አዳቢያ ኩራባሻ ፕሪፓዲያማ አንድ ሰው ጮሆ አሜን እንዲለው ይፈልጋል። እሺ ዛሬ በሉ ሲ የሸፈነኝን በሉ የደበቀኝን በሉ ማንኛውንም አባራ እግዚአብሔር በሉ ከላይ አሁን ያነሳል። ያመናችሁ አላችሁ? እንደሚነሳ ያመናችሁ አላችሁ? እንደሚነሳ ያመናችሁ አላችሁ? በኢየሱስ ክርስቶስም ዛሬ ይነሳላችኋል። አሜን። አሜን አላለም አንዳንስ? አንዳንድ እህቶች እንደዚህ ይላሉ፣ በቁመና ከነንትና ሻላለሁ፣ በመልክም ከነንትና አላንስም፣ አፒራንሴ ጥሩ ነው፣ ግን ከኔ የማይሻሉ ለሰው እይታ የማይመረጡ ሰዎች የታገር ነው ያሉት። እኔ ያለው ተመልከቱ፣ ቤት ውስጥ ረጅም የናቴን ቀሚስ ለብሼ ቀረው የሚሉ ሰዎች አሉ። ምን ይመስልሃል ክጅግሩ? እላያቸው ላይ የተጋረደ እነሱን ያለበሳቸው ትቢያ አለ። እግዚአብሔር ያንን ትቢያ ካልጠረገላቸው እንደዛው ነው የሚቀጥሉት። እዚህ ውስጥ ግን አንድ እንደዚህ አይነት ህይወት ያለው ሰው የምስራችን እናገራለሁ፣ ዛሬ ትቢያው ይራገፋል። አሜን አላለም አንዳንድ ሰው? እንዴት ነው ይወለ የፌበረ ያንተ ወይም ያንቺ ሞገስ የመገለጡ ምክንያት ትቢያ አልባ የሆነ ህይወት ማግኘት ነው። ሌላ ሚስጥር የለውም። ብዙ ሰዎች ታለንት ያላቸው ታለንት እንደሌላቸው፣ አቅም ያላቸው አቅም እንደሌላቸው፣ እውቀት ያላቸው እውቀት እንደሌላቸው፣ ትልልቅ የትምህርት ማስረጃ እጃቸው ላይ ያለ የትምህርት ማስረጃ እንደሌላቸው፣ የተጣለ ዕቃ ሆነው የቀሩት ጨለማ ወይም የአጋንንቱ የዴቭሉ የገሃነሙ ዓለም እላያቸው ላይ ባስቀመጠው የትቢያ ልክ ነው። ዛሬ እግዚአብሔር አምላክ ከላይ ይፈርዳል። ትቢያችሁ ከላያችሁ ሲነሳ በቅርብ ጊዜ አንዳንዶቻችሁ በሚመጣው ወር ውስጥ እግዚአብሔር አምላክ ያልታሰበ ቦታ ያነሳችኋል፣ ያደርሳችኋል ነው ያልኩት። እግዚአብሔር ኢየሩሳሌምን ሲያት የተዋበች ነበረች። ኢየሩሳሌም ምንም እንኳን በስራት ብትሆን ብዙ ጊዜ እግዚአብሔር አምላክ እድል ሰጥቷት የፈታች ትልቅ አገር ትልቅ ከተማ ነበር፣ ትልቅ ህዝብ ያት። ግን አሁን ሲያት ትቢያ አለ ላይዋ ላይ። መውጣት አልቻለችው ነገር ሻይን ማረግ አልቻለች፣ ማንጸባረቅ አልቻለችም። አቧራ ላይዋ ላይ አይቷል። ስለዚህ ለኢየሩሳሌም እንዲህ ብሎ ነገራት፣ አለ ላይሽ ላይ አቧራ፣ አለ ላይሽ ላይ
አንቺ የምትታለቅሽበት አንቺ የምትጮህበት ለምን ብለሽ የምትጠይቂበት ጥያቄ ሁሉ መልሱ ያለው አሁንም ነግርሽ ቃል ላይ ነው እሱ ምንድነው እላይሽ ላይ ያለውን አባራ አራክፊ አባራው ካልተራገፈ የምትፈልጊበት ቦታ አትደርሽም የምትፈልጊውን በጆችሽ አትይሽም የምትፈልጊውን አትነኪም ዛሬ እግዚአብሔር አምላክ ለአንድ ሰው ያወራ ነው የያንዳንዳቹ አባራ ከላያቹ ላይ ይነሳ አንድ ሰው ጮህ ይነሳ ይበል ሶም ሰምን በጾረና በእሽታውል ሸለቆ መንፈስ ቅዱስ ያነቃቀው ነበር ይላል እግዚአብሔር ቃል መሳፍንት ላይ ማንንም ሳይኖ መንፈስ ቅዱስ ከርሱ ጋር ነበር አንዳንድ ጊዜ እኔ እንደዚህ አይነት ሰው ነኝ ይላል ምክንያቱም በመንፈሳዊ ነገር ያሳደገኝ የለም መንፈሳዊ ነገር መገብኩት የሚል ሰው የለም መንፈሳዊ ነገር ለማስተዳደር እንደዚህ ያረኩለት አስተዋጽኦ አረኩለት የሚል ሰው የለም እግዚአብሔር ግን ማንንም ሳይ በሌላ ፕሮፌሽን ውስጥ ይያለው እግዚአብሔር አምላክ እየሰራ በጾረና በእሽታውል ሰለቆ ሶምሶን እንደሚሰራበት እንደዛው እየሰራ አስተካክሎ ያዘጋጀኝ ነበር በዛ ዘመን ግን ብዙ ሻይን የሚያረጉ እዚ ከተማ ውስጥ የሚታወቁ አንቱ የተባሉ ጣት የሚተከስባቸው እንንተነ የትደርሳሉ የተባሉ ሰዎች እዚ ምድር ነበሩ ነገሩ ግን ጊዜው ሲደርስ እንደዚህ ነው የተቀየረው አሁን እዚ የምታዩት ያ ታች የነበረው ሰው አንጸባርቆ ከተማው ላይ በዳም የሚታወቅ ሰው ከተማው ላይ አይደለም በኢትዮጵያ አይደለም በውጪው ዓለም የሚታወቅ ሰው ሆነ ወይም ደግሞ ሰው ለምን ሲባል እግዚአብሔር አምላክ በጾረና ሲያነቃቀው ትቢያውንም አንድ ላይ አራክፎ ነው ያወጣው አንድ ሰው ጮህ ከዚህ በኋላ ይበል እኔን የሚሸፍን በሉ አባራ በሉ ትቢያ በሉ አይኖር አንድ ሰው ማረጋጋት ያለበት ውስጡ ስላለው አቅም ብቻ አይደለም በላይ ላይ ትቢያ አለ ወይስ የለም ይሄን መልስልኝ መጀመሪያ አቅምህንማ እኔ ሳልነግር አንተ እየተናገርክ ነው ያለህን ዕውቀት ያለህን አቅም ያለህን ችሎታ ያለህን ምትደርስበትን ዲተርማይን ምታረጋውንማ አንተ ታቃለህ እኔ ሳልነግር አንተ ታቃለህ በደም መስካሪ ያስፈልግህ የመጻፍ ያል ገብቷል ጉዳዩ ግን አንተ አለኝ የምትለው ነገር አንተን አላወጣም ነው ለምን ካልከኝ ላይ ላይ ትቢያ አለ ዛሬ በኢየሱስ ስም ይራገፋል አሜን ማን ነው ግን አሜን የሚለኝ ሰው ባካችሁ አይ ፕሮፌሳይ ትንቢት እናገራለሁ ለአንድ ሰው እናገራለሁ ያ ሰው እኔ ነኝ የሚል ሰው የሆነ ነገር ላይ ላይ እንዳለ ይገባኛል ለሚል ሰው የሆነ ነገር እንደሸፈነኝ ይገባኛል ለሚል ሰው እኔ ራሴን አውቀዋለሁ እኔ ራሴን አውቀዋለሁ መድረስ ያለብኝ ቦታ እዚህ አልነበረም እላይ ነበር ከፍታዬ ይሄ አልነበረም መድረሻዬ ይሄ አልነበረም የታያስኩበት ነገር አለ የሚል ሰው አይ ፕሮፌሳይ ዛሬ አባራው ከላይ ላይ ያነሳል going to give you a power today. እግዚአብሔር አምላክ ኃይል ይሰጣል ዛሬ። ለአንድ ሰው ኃይል ይሰጣል። አባራውን ጠርጎ የሚነሳ ሰው ያለው። የሚነሳ ሰው ያለው። ቼራ ባሃዳቢያ ካቡራ ማሳፕሪዲያማ። የእንግሊዘኛው መጽሐፍ ደስ ሼክ ደዘ ደስት ነው የሚለው። ማለት አባራሽን አራክፊ አይደለም የሚላት ሼክ አርጊ አመድ ላይ የተንከባለለች አህያ እንደምታረገው ወይም ውሃ ውስጥ የገባ ውሻ እንደሚያራክፈው ትር ብሎ በአንድ ጊዜ እንደሚያራክፈው እንደዛ አርጊ ነው ያላት ለኢየሩሳሌም አማርኛው አልተናገረ አራክፊ ነው የሚለው ሼክ ዘ ደስት ነው የሚለው ካን ዩ ሼክ ቱዴይ አንድ ሰው ማራገፍ የሚፈልግ ሰው አለ እዚህ ዛሬ ማራገፍ የሚፈልግ ሰው የውጪው ዓለም እንደተዘጋ እንዲቆይ አገር ለአገር መሄድ የምትችል ሰውዬ ወዴትም አገር ወዴትም አቅጣጫ መሄድ የምትችል ሰውዬ ያንተ ደሞዝ አንድ ሳይሆን 1 ሚሊዮን መሆን የነበረበት ሰውዬ ከማንም በታች እዛው ውስጥ የተቀመጥሽ እንደሆንሽ የገባሽ አይ ፕሮፌሳይ ዛሬ ሸከት በናዝሬቱ ጌታ በኢየሱስም አራግፋለሁ አንድ ሰው ጮህ አራግፋለሁ ይባል የኔ መድረሻ በሉ ይሄ አይደለም የኔ ከፍታ በሉ ይሄ አይደለም የኔ ከፍታ በሉ ሩቅ ነው በሉ እዚህ አልቀርም በሉ እነሳለሁ በሉ አራግፋለሁ ቻታፋጋዲያማስ ረሄቤ ሳባባ አንድ ሰው አሜን ይበለኝ ባካችሁ አንድ ሰው አሜን ይበለኝ አሜን
ዛሬ ሰይጣን ላይሽ ላይ ያረጋው ነገር ይራገፋል። ምን ነው አንድ ሰው ጮሃ አሜን ቢለኝ? በየማለዳው ስትነሱ ስለራሳችሁ የተገረማችሁ አየኔ መጨረሻ እያላችሁ በራሳችሁ ታዘባችሁ የሳቃችሁ ራሳችሁን አይታችሁ እድሜም እየሄደ ነው አሁንማ ብላችሁ በላያችሁ ላይ ስላቅ ያረጋችሁ አሁን ቀናችሁ ደርሷል። አሜን። ትቢያችሁ የሚራገፍበት ቀናችሁ ደርሷል። አሁን እግዚአብሔር እያለሽ ነው። እህቴ ስሚኝ፣ እግዚአብሔር እንደዚህ ይልሻል፣ ትቢያሽ የሚራገፍበት ደቂቃና ሰዓት ደርሷል። አሁን መልእክት ነው ስሚኝ፣ ትቢያህ የሚራገፍበት ደቂቃና ሰዓት ደርሷል። አሁን እንደተያስካት ቀጥልም እንደተያስካስ ቀጥይም እግዚአብሔር አምላክ ያራገፈልሻል ዛሬ። አሜን በሉ ባካችሁ። አንድ ሰው መድረስ ያለበት ቦታ የሚደርሰው if he got a delivered person ወይም ደግሞ if he got a deliverance ነፃነቱን ካገኘ ብቻ ነው። ከና አባራ መድረስ ማትችልበት ብዙ ቦታ ነው። አባራው ራሱ ድል ከልክሎሃል፣ መድረሻ ከልክሎሻል። ላይሽ ላይ ትቢያ አለ፣ ይሄን አይንሽ አያየውም። በመንፈሱ ዓለም ግን ለብሰሽዋል። ዛሬ እግዚአብሔር ሼክ የሚያረግስ ሰው ይረዳል። የሚንዘክበዘፍ ሰው፣ የሚያራግፍ ሰው፣ አንድ ሰው አራግፋለሁ እንዲል ፈልጋል። ዛሬ ትንቢት ልናገር። ከዚህ ቀን ከዚህ ቀን ከዚህ ቀን ዮ ሉክ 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 this is a demon አማካዲያ ወክራበ አንድ ሰው ጮህ አራግፋለሁ ይላል። እጆቻችሁን አንሱ፣ እጆቻችሁን አንሱ፣ እጆቻችሁን አንሱ፣ እጆቻችሁን አንሱ። ጌታ ሆይ በሉ ዛሬ ጸልያለሁ፣ ዛሬ ጸልያለሁ እንዳላድግ የከለከለኝ፣ እንዳልገባ የከለከለኝ፣ እንዳይሳካልኝ የከለከለኝ፣ እንዳልባረክ የከለከለኝ፣ እንዳልስቅ የከለከለኝ፣ እንዳልደሰት የከለከለኝ፣ ሰው የማያየው እኔ ያላስተዋልኩት እላዬ ላይ ያስቀመጠውን አቧራ አራግፈው በሉ። አንድ ሰው ጮህ ይራገፍ ይበል ባካችሁ። ዛሬ ብዙ የሚራገፍላቸው ሰዎች አሉ። ይራገፍልሃል። የተከለከልከውን ነገር እንደገና ትቀበላለህ። አትገባም የተባልከው ቦታ ትገባለህ። አይሆንልሽም የተባለው ነገር ይሆንልሻል። መቼ? ሲራገፍልሽ። ይራገፍልኝ የሚል ሰው ዛሬ፣ ይራገፍልኝ የሚል ሰው ዛሬ፣ ይራገፍልኝ የሚል ሰው ዛሬ። ሌት ሚ ቴል ዩ ኢፍ ዩ ሃቭ አ ደስት ኢን ዘ ስፒሪቹዋል ላይ ላይ አቧራ ካለ በመንፈስ ዓለም ኤምባሲ ገብተ ወረቀት ስስተር ኖ ትባላለህ። በቃ ሰርፕራይዝ ነው የሚያደርጉ። በምን በየስ አይደለም በኖ ገባው ስትል ስትል ኖ ፓስፖርትን ይዘህ ትመለሳለህ። ኦኬ እስኪ ይሄኛው አይሆንም እዚህኛው እኮ ልሞክር ብለህ ገባው ብለህ ስትል ለጊዜው አልተፈቀደም ሌላ ጊዜ ሞክር ይባል። አያ ለዚህ ነው እኮ እስራት እንዳይጸናባችሁ አታፊዙ ያለው እግዚአብሔር። ምልክቶችን እያየ እንደ እስራት አትወስዳቸውም። አንተ ምልክቶችን እያየ አብስታይን የሚያረገ የሚከለክልህን ነገር በአይነ እያሳየ ብዙ ነገር ብሎኬጅ እንዳለበት እያወቅ አንተ ግን ትቢያትለው። አየህ ይህ ምንድን ነው አለ። ፌዝ ነው አለ እግዚአብሔር። አታፊዝ፣ እስራት ይጸናል። አታፊዝ፣ አታፊዝ። የሆነ ነገር ይሰራለሁ ብለህ ከፍተህ ወር ሁለት ወር ሳትቆይ የሸጥከው ትርፉም ሳይታወቅ ዋናውን ይዞት በሶስተኛ ወር ትዘጋለህ አትዘጋም የሚል ጥያቄ ውስጥ ይመጣል። ምክንያቱም ትርፍ የለም፣ ሱቅ ባዶ ነው። እየገባ አቧራ ካለብን ነው ሰክሰስ። እግዚአብሔር አምላክ ዛሬ እዚህ ውስጥ ብዙ ሺህ ሰው አለ። ለእያንዳንዳችሁ መልእክት አለ፣ ለእያንዳንዳችሁ መልእክት አለ። እግዚአብሔር እንደዚህ ይላል፣ ዛሬ እቺ ፕሮግራም ከመዘጋቷ በፊት ቴክ ኖት ኦፍ ዚስ ስሙኝ ይህንን፣ እግዚአብሔር አቧራችሁን ከላያችሁ ላይ አራግፉታ ያላችሁ። አይ ዶንት ኖ አንዳንዶቻችሁ በጤና ሊሆን ይችላል፣
I don't know በምን እንደሆነ አላውቅም በየትኛው አቅጣጫ እንደሆነ you know it ያንተን ቻሌንጅ አንተ ራስህ ትነግረኛለህ አንቺ ራስሽ ታቀባለሽ እሱ ነው አባራ እግዚአብሔር አምላክ ለኢየሩሳሌም እንደተናገረ እየተናገረሽ ነው ዛሬ አባራቹ ከላያችሁ ላይ ይነሳል አባራው ከላዬ ላይ ይነሳል በሉጮውና አልደበቀም በሉ አልሸፈነም ይሳካልኛል ይሆንልኛል ዲል በሎ የኔ ይሆናል ስኬት በሎ የኔ ይሆናል ደስታ በሎ የኔ ይሆናል ክብር በሎ የኔ ይሆናል እነሳላ በሎ ዛሬ እግዚአብሔር ይገላግለኝ የሚል ሰው አለ እዚህ ውስጥ What is the secret of witchcraft? Ya witchcraft mister mendinno. And so witch tederege malet, weim curse tederege malet, weim demon sent tederegebet malet, weim tedegemebet malet, lela minim lela mabrara yello. Abara lehe le telakeb malet. Bemenfes alam abara yelbese so befitsum ayisakallet. Egziaber amlak digimtun siafers abara ko lehe le nessal iyalku. Amen ala lam and so. አሁን የነጻነትን ትርጉም የነጻ መውጣትን ቫልዩ በደንብ ያላወቀ ሰው ስላባራ ማልገበው ሰው ማለት ነው እግዚአብሔር አምላክ ሰብስቦ እንደዚህ ሲያወራ ስላንተ መታሰር ነግሮ ሰርፕራይዝ አርጎ ሊልከህ አይደለም መታሰርህን ነግሮ ስራትን ፈቶ ሊልከህ ነው አሜን አሜን አላለም አንድ ሰው አባራውን አሳይቶ አባራውን ሊያነሳው ነው ነው ያልኩ ዛሬ ጮህን ይነሳልኛል በለኝ እስቲ አራግፋለሁ በለኝ ቤቴ ላይ ያለ በሎ እንጀራዬ ላይ ያለ በሎ ገንዘቤ ላይ ያለ በሎ ታሪኬ ላይ ያለ በሎ ሩጫዬ ላይ ያለ በሎ ጤናዬ ላይ ያለ በሎ ትዳሬ ላይ ያለ በሎ አባራ በሎ ይነሳል ዛሬ ሃሌሉያ የምስራች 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 ሁለተኛው ለኢየሩሳሌም ይነገራት ያንገተሽን ስራት ፍቺ እንግሊዘኛው unchain your neck ነው የሚለው ሃሌሉያ ምንም ከቃሉ ለመንደርዳት እንደምንችለው አንገቱ የታሰረ ውሻ ርቀቱ ሊሚትድ ነው እነቱ ሸት አይሰማም እደግመዋለሁ አንገቱ ላይ ስራት ያለ ማንኛውም እንሰሳ ሰውም አርገው ርቀቱ ሊሚትድ ነው ወይም የተወሰነ ነው ክልል አለው አሜን ዳርቻ በሌለው ሩጫ የተባረካችሁ ሰዎች በዚህ ወቁ አንገታችሁ ላይ ገመድ የለም ይኸውልህ ከአካባቢ ከአገር ከሰፈር እንዳይወጣ በመንፈስ ዓለም አንገቱ ላይ ስራት ያለበት ሰው ውጪውን ሳይ እቺን ከተማ ብቻ ከማወቁጪ ኢቭን አዲስ አበባን እንኳን ሳያቅ ሸምግሎ አርጅቶ ይሞታል ለምን ኢን ስፒሪቹዋል ዘ ፐርሰን ሃዝ አ ሊሚት ያ ሰው ገደብ አለበት ስለ ስራት እግዚአብሔር አምላክ ለጽዮን ሲያወራት ሊሚት ተደርገሻል ጤናሽ ተገድቧል ስኬትሽ ተገድቧል ሀብት ወይም የፋይናንስ ነጻነትሽ ተገድቧል ውበትሽ ተገድቧል ያሰብሽው ላይ ለመድረስ ወይም ያሰብሽውን ለማድረግ አትችም ምክንያቱስ አንገትሽ ላይ ስራት አለ አንቺ ግን አላስተዋልሽው አሁን ግን በጥሻላት አሜን አሜን አላለኝ አንዳንድ ሰው ስሙኝ እኔ ሳድግ ወጣቶች ስሙ እኔ ሳድግ እኔ ሳድግ ፕሮፌሰር ነው መሆነው ይላል ጉድ ዊሽ ጥሩ ነው እኔ ሳድግ ሚሊየነር ነው መሆነው ጉድ ዊሽ በጣም ጥሩ ነው የተናገሩትን ውበትና
የተናገሩትን መሆን የሚፈልጉበትን ርቀት ስታዩት የሆነ ነገር እዛ ማድረስ ያለበት ኃይል እንዳለ ወይም መኖር እንዳለበት ትረዳላችሁ። እንደዚህ ያሉ ሰዎች አንዳንዱ በእድሜ እንኳን እንዳይኖሩ ተቀጥፈው መቃብር ውስጥ ይገባሉ። አንዳንዶቹ ደግሞ ያሉት እዛ ነው የሆነባቸው እዚ ነው የሆነ አንድ ክፍል ቤት ውስጥ አግብተው 7-8 ልጆች ወልደው ላንደኛው ትምርት ቤት እንትና ይከፍላል ላንደኛው እንትና ይከፍላል የተገላቢጦሽ የሚኖሩ ሰዎች አሉ። የተናገርከው ነገር እንድትሆን የሚያረገ ሁሉ ጊዜ አንገተ ላይ እስራት አለ መኖሩ ነው። አጃቪና ሐራቡሳ ክሊፕራዲያማ እየሰማችሁ ነው? በኢየሱስም ይበጠሳል አላያችሁ ላይ አለ። አንድ ሰው ጮህ አሜን ይበል። የምታስቡትን መሆን ካልቻላችሁ የምታስቡት ላይ መድረስ ካልቻላችሁ something is hinder you የሆነ ነገር ሂንደር ያረገ ነው። አየ ስለ ዴሊቨራንስ ብዙ ሰው የሚያቀው የሆነች ልጅ ዋይ ብላ ጮኸች ከዛ የእግዚአብሔር ሰው ወጣ አለው ሄደ ነው ኖ ጉዳዩ ከዚህ ያልፋል። አንገትሽ ላይ ማሰሪያ አስቀምጦ ርቀትህን የገደበ አንተ ቢሊየነር ሆናለሁ ስትል እንኳን ቢሊየነር መሆን በወር 1000 ብር የሚቸግረው ሰው ያደረገህን ገመድ እግዚአብሔር ከላይ ላይ ይቆርጣዋል። ማን ነው አንድ ሰው የተቆጣ በጠላቱ ላይ ይቆረጠው ብሎ የሚል ሰው እጆቹን አንስቶ ይቆረጥ ብሎ I feel ማን ነው ግን አሁን የምለው መልእክት የገባው ሰው I feel something is pulling me የሚል ሰው የሆነ ነገር እየሳበኝ ነው እኔ ወጣለው ላለው ግን ርቀት መሄድ አልቻልኩ እየያዘኝ ነው የሚል ሰው አለ እዚህ ውስጥ let me surprise ለአንድ ሰው የምስራች ልናገር እንኳን ደስ አላችሁ እግዚአብሔር ዛሬ ገመዱን ከላያችሁ ላይ በጥሳል ይሄ መልእክት ለዚህ ጉባኤ ከብድ እንደሆነ አላቀም አንድ ሰው ግን አሜን የሚለኝ ሰው አላገኘው እዚህ ውስጥ ሁል ጊዜ የኔ አሳይመንት ቁጭ ብዬ ያሰብኩት ምንድነው አኮምፕሊሽ ያረኩት ምንድነው ምክንያቱም ለኔ ጸሎት ከፍተኛ እርዳታ የሚያረጋው ያሰብኩትን የሆንኩት ነው ወይስ ያሰብኩት ላይ ለመድረስ እንዳልችል የሚጎትተኝ ነገር አለ ይህን ሰርተዋል ወይ አጠገባ ያለው ሰርተዋል ወይ በሉት የቤት ስራ ሰርተዋል ጠይቀው ሰርተዋል ወይ እንደዚህ ያስባሃል ወይ በሉ አሜን አንድ ሰው አሜን አላለ ማን ነው አሁን እየተናገርኩ ያለውን ነገር ያስተዋለ ሰው እኔ ካንድ ሰው ምሳሌ መስራት ያለብኝ ምክንያቱም የኔ ትልቁ አይ አም ሜሴንጀር መልእክተኛ ነኝ ስለዚህ እንደገባችሁ እግዚአብሔር አምላክ ሂድና ንገራቸው ያለኝ ነገር እንደገባችሁ እርግጠኛ መሆን ፈልጋለሁ አዎ እርግጠኛ መሆን ፈልጋለሁ ማሚ መነጽር ያረክሽው ነጠላሽን ታውሽኛለሽ አውሽኝ አመሰግናለሁ ምክንያቱም አይ ሃቭ ቱ ቴል ዩ አንዳንዶቻችሁ የተለመደ ስብከት ስላረጋችሁት ዘመንሽ ይባረክ ይሄን ስመልስልሽ ፈውስ ይሆንልሻል አሜን አሜን አላልሽ ምን ኦኬ ቫማሪያ ዶቫ ሰማ አንድ ሰው አሜን አላለ አሜን የሚል ሰው ማን ነው አሜን የሚል ሰው ማን ነው አታልቅሽ ጌታ እየተናገረሽ ነው አሜን ነንች አይ ሚን ነንች ነ አዎ ዘጋቁሚ ፊትሽን ወደ ኳየሮቹ ወደ እኔ አይደል ወደ ኳየሮቹ ወደዛ ጠጋቤ ወደ ቀኝ አሁን አንድ እርምጃ ወደ ፊት ዘጋቁሚ አሜን ካቫሚያ ሾፍሪስታ ፕሪዲያማ ሰን ና ዛጋይድ እዛ ፊት ለፊት
قوم السوغا ناودني بقى السوغاون ايه اي دون نو لجوناچو ويم كادغاچو بهالا ويم اهون لاي يمتفلغوت تلق نغر نو مدرس متفلغوت اهون انداندو زيابير هوي ماشي نو بلست متارغي لني ادل لزروچي لناتي لاباتي بركاتم مو نو ياله نو አንዳንዱ ደግሞ አረ የተከለከልኩትም ቪዛ መቼ ነው እግዚአብሔር አምላክ አኮምፕሊሽ የሚያደርግልኝ ይያለ ነው አንዳንዱ በሞትና በህይወት መካከል ሆኖ ዶክተር የጻፈለትን የሞት ሪፖርት ይዞ ለሞትም ሞት አለ እዚህ ትግል ውስጥ ነው ያለው አንዳንዱ ደግሞ እጁ ላይ ያለ በቂ ማስረጃ የሱን ህይወት ዲተርማይን የሚያደርግ የሚወስን ትልቅ ነገር ውስጡ እንዳለ ያቃል ግን መድረሻ የለውም የሆነች ነገር ውስጥ ተከቦ ተቀምጧል እና ዚጋኔ ወደዚህ ተጋበል ጽዮን ሆይ ያንገትሽን ስራት ፍጪ አስዩም እናንተ የኖ ምሳሌያችሁ ይሄም እናንተ ምሳሌ ነው ያም እናንተ ምሳሌ ነው ዲመንስ ይዘውታል እንደዚህ እሷ ትናገራለች የምትፈልገውን ነገር እጇ ለማስገባት ወይም ደግሞ እሷ ያሰበችውን ነገር ለማድረግ አንገታው ላይ ያለው እስራት መኖርና ለመኖሩን ቼክ ማድረግ አለባት ወደ ፊቲጂስቲ ወደ ፊቲጂ ጽዮንን ሲያያት ሐሳብሽ ትልቅ ነው የምትፈልጊው ነገር ትልቅ ነው ግን አንገትሽ ላይ እስራት አለ ያ እስራት የምትፈልጊው ነገር ህይወትሽ ላይ እንዳይመጣ ሊሚት አርጎሻል ገደብ አርጎብሻል ስለዚህ የምትፈልጊውን ነገር ለማድረግ መጀመሪያ ምን በይ ያንገትሽን እስራት ፍጪ ሂጂቴ ወደፊት እንደው ጥረት አርጊ ስሙኝ ከዚህ እስከምትፈልጉት ድረስ ያለውን ርቀት ጋፓያችሁት ኤንን የሚወስነው አንገታችሁ ላይ ምንም መኖርና አለ መኖሩ ነው ማንንም ሰው ትልቅ መሆን ይፈልጋል ትልቅ ለመሆን ግን አንገት ላይ ያለውን ነገር ቼክ አላደረክ ትልቅነት አፍ ላይ ነው የሚቀረው አንተ ትልቅ አትሆንም አንቺ ትልቅ አትሆኝም ምክንያቱ ሲባል አንገትሽ ላይ ገመዳል ስለዚህ እግዚአብሔር አምላክ ዛሬ አይ ዴሊቨር ዩ ሲልህ ያንገትህን እስራት የምትፈታበትን አጃጊ ዳቮራ ሰካሊ አሜን አሜን እንደዚህ ነፃ የምትሆንበትን ከዛስ ሂጂ በቀላሉ ለጌታ ለኢየሱስ ክርስቶስ ክብር ስጡ ተባረኩ ሂዱ ግቡ መቀመጫ ላይ ጌታን አመስግኚ አሜን የእግዚአብሔር ቅባት አለ እሱ ላይ ሆኖልሻል የገባው ሰው አለ እዚህ ውስጥ አሁን አንድ ጥያቄ ጠይቁ ራሳችሁን ላይ ላይ ትብያለ ወይ ላይ ላይ ስራት አለ ወይ ምንም ነገር ከማሰባችሁ በፊት ምንም ነገር ከማለማችሁ በፊት ይሄን ጥያቄ መመለስ አለባችሁ ይሄን ጥያቄ ለመመለስ እናንተ አቅም ስለሌላችሁ እግዚአብሔር እንደዚህ ባለ ጉባኤ ጠራችሁና አባራውንም አራግፋለሁ ገመዱንም በጥሳለሁ ይያላችሁ ነው አሜን ኦ ማልቀስ ካለብህ ማልቀስ ያለብህ የሆነ ነገር ፈልገህ ዓለም ሆኖ አይደለም ሊያስለቅስም ይገባው Where are you God? የት ነህ? የት ነህ? The one who gave up liberty. ወዴት ነህ? ወዴት ነህ? አንተ ነጻነት የምትሰጠው አንተ የምትፈታው አንተ የምትታረግፈው ወዴት ነህ? ማልቀስ ካለባችሁ እንዲያላችሁ ነው የምታለቅሱት። እየሰማ ነው? ጆቻችሁን አንሱ። አታለቅሽም ከዚህ በኋላ አሜን እግዚአብሔር እየተናገርሽ ነው አታለቅሽም ከዚህ በኋላ አሜን አታለቅሽም ከዚህ በኋላ አሜን አታለቅሽም ከዚህ በኋላ ወንድሜ አሜን እግዚአብሔር አምላክ አባራውን ያራግፋል አሜን ገመዱንም ይበጥሳል አሜን አባት ቢኖር አባት
ياون من أجرلين نجر مفتيه مامت أتايتشلو النات بينوريش الناتش إين المفتيه ما رجعت شلوم سام راسوا بزيك أمبر تسأنو سلطون تشلالك راسوا the only solution the one who create you بتشينيو مفتيه يسره يفتره يا بتشش أنتين تزيار قوي يسره راسو سريونا ولل تالقيت أمشي راسو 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 كذابي سلتك تلاتشون النامس جنالن يانو ينتين تلفزيون يهرا ساعة هالجلوت كبيتو هنو لما كتات اللي متفلقو قتلو علون يأتيو ساعة فريكينسي يتكامو فريكينسي and 605 symbol rates 45000 polarization horizontal عندهم كل جزية من لقاتشون على ديس برنامجين ديرسو بروفيت درسالات أو هزبار أنوينتين تي في قناة ميلون سبسكرايب يادربو يمن لقاتشوا على ديس فيديوش بس أتوك أدمون ديرسو تدعمو يدول ملك تاني قانو بتج أماريم لو داي زمادو شير بمدرج عندي بارك بتنا عندي سنان بتيون በእግዚአብሔር የተወደዳችሁ ውድ ያንኖይንቲንግ ቲቪ ቤተሰቦች በአገልግሎታችን እየተባረካችሁ እንደሆነ ከብዙዎቻችሁ ሰምተናል። ታዲያ በዚህ የእግዚአብሔር መንግስት አገልግሎት ላይ ከጎናችን መቆምና የወንጌሉን ሥራ አብራችሁን መስራት እንዲሁም በእግዚአብሔር ሰው ነብይ ደረሰላቀው ላይ ከሚሰራው ቅባት ጋር በስጦታችሁ መገናኘት ለምትፈልጉ እስክሪኑ ላይ ባሉት የባንክ አካውንቶች መባ አስራት የፍቅር ስጦታችሁን በመስጠት የበረከቱ ተካፋይ ይሁኑ። በጸሎት ቤቴ ደስ አሰኛችኋለሁ በሚለው የእግዚአብሔር ቃል መሰረት የእግዚአብሔር ሰው ነብይ ደረሰላቀው በተቀበለው ምሪት ከካሜራና ከፕሮግራም ውጪ የሚደረግ የጸሎት ቤት አገልግሎት ለመካፈልና የእግዚአብሔር ሰው ነብይ ደረሰን በግል ለማግኘትና ጸጋ ለመካፈል እስክሪኑ ላይ ባሉት ስልክ ቁጥሮች ደውለው መመዝገብ የሚችሉ መሆኑን በደስታ እንገልጻለን። የሁሉም ማጥቢያ ቤተ ክርስቲያን አድራሻና ቦታ ቁጥር 1 ቢሾፍቱ ወንደርስ ብራንች አድራሻ ቢሾፍቱ ቀበሌ 02 ቃጅማ ድልድይ አካባቢ ያገኛል። የአገልግሎት ቀን ዘወትር እሁድና ማክሰኞ ከማለዳው 1 ሰዓት ጀምሮ ሙሉ ቀን። ቁጥር 2 አዲስ አበባ ሚራክል ብራንች አድራሻ አዲስ አበባ ሳሪሳቡ እርሻ መሳሪያዎች ኮርፖሬሽን ፊት ለፊት። የአገልግሎት ቀን ዘወትር ሐሙስና እሁድ ሙሉ ቀን። ቁጥር 3 ድሬዳዋ ሊብሪቲ ብራንች አድራሻ ድሬዳዋ ቀበሌ 04 ገንደቆሬ ገንደሉኒ ሰፈር አባ ዮሐንስ ትምህርት ቤት ወረድ ብሎ አብዱራሂም ጋራጅ አጠገብ ያገኙናል። የአገልግሎት ቀን ዘወትር አርብና እሁድ ከማለዳው 1 ሰዓት ጀምሮ ሙሉ ቀን። አኖይንቲንግ ቲቪ